የሚዲያና ስፖርት ግንኙነት በጣም በፍጥነት በጣም በአስደናቂ በሆነ ሁኔታ ሁለቱንም ተጠቃሚ በሚያደርግ ሁኔታ እያደገ መጥቷል። እንደሚታወቀው እንደውም አንዳንዶች ሊትሬቸር ላይ ተጋቢዎቹ በጣም ደስተኛ እንደሆኑበት ትዳር ነው ብለው ይገልጹታል። በጣም ሲምባዮቲክ ተደጋጋፊ ሁለቱንም ሊጠቅም በሚችል ደረጃ በዓለም ላይ አድጓል። አበርክቶች ብዬ የምለው ስለ ስፖርቱ ህብረተሰቡ ግንዛቤ እንዲኖረው አድርጓል። ጤናማ የአኗኗር ዘይቤን አበረታቷል። ለሀገር ለወጣቱ ለአርያ መሆን የሚችሉ ስፖርተኞችን፣ አመራሮችን፣ ታሪኮችን አስተዋውቋል። ሽልማቶች እንዲዘጋጁ አድርጓል። ስፖርቱን ሊደግፉ የሚችሉ ስፖንሰሮችን አስተዋውቋል። የተለያዩ ስፖርት የቀጥታ ስርጭቶችን አድርጓል። ኢትዮጵያ የምትባል ሀገር በስፖርት ዘርፍ ለዓለም እንድትታወቅ አድርጓል። የምርመራ ጋዜጠኝነት ስራ ኢትዮጵያ ውስጥ ተሰርቷል ብዬ አላምንም እስካሁን። ምክንያቱም ዜና ይመጣል፣ ዜናው ይዘግባል። ሁሉም የሬዲዮንም የቴሌቪዥንም ጣቢያዎች ዜናውን ይዘግባሉ። ግን መሰረታዊ የኢትዮጵያ ስፖርት መሰረታዊ ተግዳሮት ላይ እስካሁን ተሰርቶ አያውቅም። በጣም መሰረታዊ የሆነ የስፖርት አደረጃጀት ላይ ባዶ ነን፣ በጣም ባዶ ነን። ተቋማቶችም አልሰሩም፣ ጋዜጠኞችም ደግሞ እዛ ላይ መሰረት አድርገው ሰሩ ብዬ አላምንም። ስለዚህ ይሄንን ካልሰራን የኢትዮጵያ ስፖርት በአንድ እግር የቆመች ማለት ነው። አንድ እግሯ ከተመታች ባዶ ነው፣ በጣም ባዶ ነው። ትንሽ ወቀሳ እሰማለሁ። በተለይ ስፖርት አካባቢ ያላችሁ ሰዎች ብዙ ጊዜ የምትወቅሱት ነገር አለ። ሚዲያው ከእግር ኳስና ከአትሌቲክስ ውጪ አይዘግብም ይላሉ። እግር ኳስ ዓለም ላይ እግር ኳስን የማይዘግብ ሚዲያ ብዙ ሰዓት የማይሰጥ ሚዲያ የለም። በጣም ተወዳጅ ስፖርት ዓለም ላይ ብትፈልጉ እግር ኳስ ነው። አትሌቲክስ ውጤት ስላለው ነው። ውጤት አለው። አትሌቲክስ ውጤት አለው። በዓለም አቀፍ ደረጃ ውጤት አለው። በአህጉር አቀፍ ደረጃ ውጤት ስላለው ሚዲያው ያንን መሸፈን ለስፖርቱ ብቻ አይደለም ለሚዲያውም ትልቅ ነገር ስለሆነ፣ ስለዚህ አንዳንዱ ስፖርት ምንም ሳይሰራ ሽፋን አትሰጡንም የሚል ብዙ ጊዜ ወቀሳ ይቀርባል። አንዳንዱ ወቀሳም በልክ ስላልሆነ ትክክል ነው ብዬ ስለማላስብ ነው። ታሪክን መገንባትና ማነጽ ላይ ሚዲያ በጣም ትልቅ ሚና አለው። ደምሴ ዳምጤ ዳኙ ገላግለን ሲል እኮ ትልቅ ታሪክ ነው ያለው፣ ያቺን ቃል መስማት በራሱ እና ሚዲያ በጣም ትልቅ ምስሎችን ህዝብ ላይ መፍጠር ይችላል። ትላልቅ ስኬቶችን፣ ውጤቶችን መፍጠር ይችላል። ስለዚህ ከዚህ አንጻር ከፍተኛ ስራዎች ተሰርተዋል። የወደፊት ጉዞ ሊሻሻል የሚገባቸው ብዬ የምገምተው የጋዜጠኝነት ሙያ በታማኝነት በመስራት በህብረተሰቡ ድጋፍ ማግኘት፣ ሚዛናዊ ዘገባዎችን መዘገብ፣ የፕሮፌሽናሊዝምን ሙያን ማዳበር፣ የእውደ ጥናትና ሴሚናር ፎረሞችን ማዘጋጀት፣ ነፃ ሚዲያን መደገፍ፣